እኛ የተሰበሰብ ነው እኔ በበኩል የተሰበሰብኩት ክቡር ጠቅላይ ሚኒስትር ከምክር ቤቱ አባላት ለሚቀርቡለት ጥያቄዎች ምላሽና ማብራሪያ እንዲሰጡ ብቻ ሳይሆን የስድስት ወራት ሪፖርቱን እንዲያቀርቡ ሪፖርቱ ሲቀርብም እኛ ብቻ ሳይሆን በተለያዩ የሚዲያ አማራጮች ለህዝቡም ቀርቦ ውይይት እንዲካሄድበት ነው። አንድ ሁለተኛ ሪፖርቱን በሰነድ አልተሰጠንም አልደረሰንም። ሪፖርቱን በደንብ ገምግመን መርምረን ከየሴክተር መስሪያ ቤቶች ትራያንጉሌት እና ቫሊዴት አድርገን የተሳሳተ መረጃ ካለም እሱን ለማረም እድል የምናገኝበትን ሁኔታ አልተፈጠረልንም። የስድስት ወር ሪፖርት በጽሁፍ ልክ ያለው ቀድሞን የደረሳችሁም ብዙዎቻችሁ ጥያቄ ስታነሱ አመላክታችኋል። ምናልባት ያልደረሳቸው አባላት ወይም ያልተወያዩበት አባላት ካሉ በኋላ በምክር ቤት ብታዩ እንጂ ከኛ ቀድሞን የተላከው። ክቡር ጠቅላይ ሚኒስቴር፣ በዚህ ምክር ቤትና በተለያዩ መድረኮች ስለ እርስዎና ስለሚመሩት የአስፈጻሚ መንግስት ተጠይቅ ሲቀርብቦት ለተጠየቁ ምላሽ ከመስጠት ይልቅ ጠያቂዎችን የሚያጥላላ አስተያየት ሲያራምዱ፣ አለፍ ሲልም ተጠይቅ የቀረበቦት የወጡበትን ብሔር በመጥላት እንደሆነ አድርገው ምላሽ ሲሰጡም የቅርብ ትዝታችን ነው። ክቡር ጠቅላይ ሚኒስትር፣ ጥያቄ የማቀርብሎ እኔ በብሔሬ አይደለም። ይህን ጥያቄ ሳቀርብሎ እርስዎም የሚወክሉትን ብሔር በመጥላት አይደለም። ምላሽና ማብራሪያ ሲሰጡም ለጥያቄ ብሔሮውንና ምናልባት የመንግስት ግልበጣ ሴራ ነው በሚል ምላሽና ማብራሪያ እንዳይሰጡ ከወዲሁ አደራ ማለት ይፈልጋሉ። ዶሮ ብታልም ጥሬዋን ነው የሚባለው። ቁጭ ብሎ የሚያልሙ ሰዎች አሉ ሁልጊዜ። አሁን ላይ ባለው ተጨባጭ ሁኔታ የዜጎች ደህንነትና የሀገር ሉዓላዊነት ዋነኛ ስጋት ምንጭ ሆኖ የምናየው እርስዎ የሚመሩት መንግስትን ነው። ይህ ችግር እያጋጠመ ያለው ሰላም ከሰፈነ፣ መረጋጋት ከመጣ ህልማችን አይሳካም። በተቻለ መጠን በየቦታው ግጭት፣ ሰልፍ፣ ብጥብጥ መኖር አለበት። መንግስት በሚያውቀውም በማያውቀውም በሚያገባውም በማያገባውም ተጠያቂ መሆን አለበት። አንዳንዶች እንደውም ሰፋ ሲል ደጋግመን ከረበሽን መንግስት ስልጣን በቃ የሚል ጠይቅ ይችላሉ የሚያስቡ ሰዎች ሁሉ አሉ። እርስዎ በአፎ ኢትዮጵያ አትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቶ እየተናዱ ነው። መንግስት ሀገርን ሊያፈርስ እየሰራ ነው። መንግስት ኢትዮጵያን አንድ ማድረግ ሳይሆን ኢትዮጵያን ሊያፈርስ ነው የሚሰራው የሚል ጥያቄ የተነሳው በጥያቄ ደረጃ የተከበረ ጥያቄ ነው። ግን የአመቱ ምርጥ ቀልድ አድርጌ ነው የምወስደው። የአመቱ ምርጥ ቀልድ ከሚል ያለፈ ግምት አልሰጠውም። አሁን ላይ ባለው ተጨባጭ ሁኔታ የዜጎች ደህንነትና የሀገር ሉዓላዊነት ዋነኛ ስጋት ምንጭ ሆኖ የምናየው እርስዎ የሚመሩት መንግስትን ነው። ልትገነቡ ልታንጹ ሞክራችሁ ያልቻላችሁት ነገር አለ፣ እናግዛችሁ፣ አስተካክሉ፣ አርቁ፣ ችግር የለውም። አስባችሁ ነው የምታፈርሱት ከሆነ ማን እናቆም ታዲያ? እኛ አገር ለማፍረስ የምንሰራ ከሆነ ማን ነው አገር ሊከላከል የሚያቆመን ኃይል አለ? ይሄ ብዙ ጠቃሚ አይመስለኝም። አንደኛ ዓለም በሙሉ በዚህ ያልክ ሲጮህብን የለም ኢትዮጵያ እንደሃ ብንሆንም ክብር አለን አንነካም ብለን አይቆም። ሁለተኛ ጦርነቱ አዲስ አበባ ደርሷል፣ አዲስ አበባ ኮላፕስ አድርጋለች፣ መውጫ መንገድ እናበጅላችሁ ሲባል የለም አለመደብንም ብለን የዘመትን ሰዎች አሁን አገር ልታፈርሱ ቢባል ብዙ ትርጉም ያለው አይመስለኝም። እርስዎ በአፎ ኢትዮጵያ አትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቶ እየተናዱ ነው። ኢትዮጵያ ልትፈርስ ነው፣ እየፈረሰች ነው ባሉ ሰዎች ጭንቅላት ውስጥ ፈርሳለች። ኦልሬዲ ጭንቅላት ውስጥ የፈረሰን ሀገር መገንባት ስለማይቻል እኛ ጋር ያለው ሀሳብ የምትበለጽግ፣ የምትጸና፣ በከፍተኛ ችግር ውስጥ የምታልፍ፣ ሞር የምትቀራረብ ኢትዮጵያ ትፈጠራለች ነው። ለሱ ነው የምንሰራው።
አሁን ላይ ባለው ተጨባጭ ሁኔታ የዜጎች ደህንነትና የሀገር ሉዓላዊነት ዋነኛ ስጋት ምንጭ ሆኖ የምናየው እርሶ የሚመሩት መንግስትን ነው። እኔ ካልመራሁት ፈርሳለች ብሎ ለሚያስብ ኃይል እየፈረሰች ናት። እርሶ ባፎ ኢትዮጵያ አትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቱ እየተናዱ ነው። ወደ ሳር ቤት ከዚህ ቀደም ስትነዱ ከኤዩ በኋላ ያለው ድልድይ ጋር መኪና ውስጥ ሆናችሁ መስኮት ዝቅ ያለ እንደሆነ ኬት እንደመጣ የማታቁት አፍንጫ የሚሰነፍት ሽታ አለ። መኪና ውስጥ አይደለም አስፋልት ነው ከድልድዩ ማዶ የምታይረብሻል። በባህሪው አፍንጫን የሚሰነፍት ሽታ በጣም በርቀት ሄዶ መረበሽ ይችላል። መልካም ማዛ ግን ቀረብ ካልሱ ተቀረሽት። አሁን ምሰሙት አፍንጫ የሚሰነፍት ጩኸት ከዛ ከጨለምተኝነት የመጣ ሀሳብ ነው። እርሶ ባፎ ኢትዮጵያ አትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቱ እየተናዱ ነው። ከደህንነት ውጭ መበልጸጊያ መንገድ፣ አንድ መሆኛ መንገድ፣ ሰላም መሆኛ መንገድ የማይታያቸው ኃይሎች ሁልጊዜ መከራ ያወራሉ። የበርካታ ሀገራት መሪዎች መሰል ኃላፊነትን በወጉ ያለመወጣት ጉድለት ሲያሳዩ ህዝብን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። በሀገራችንም የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ተመሳሳይ ህዝባዊ ተጠይቅ ሲቀርብባቸው ስልጣን መልቀቃቸውን እናስታውሳለን። እርስዎም ወደ ስልጣን የመጡት በዚህው ተጠይቅ ምክንያት ነው። እርስዎስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? ይሄ ውሃ የሞላውን ብርጭቆ ዝም ብለህ ፍሰስ፣ አየር አመተን እንጨምርብህና ውጣ ብንለው አየር ውሃን ሊያስወጣ አይችልም። የሚያስወጣው ከበድ ያለ ማስ ነው፣ ድንጋይ ነው። ከበድ ያለ ነገር ሲመጣ ነው የሚወጣው። አሁን ያለውን መንግስት መቀየር የሚቻለው ሻል ያለ የሚጨበጥ ሀሳብ ሲመጣ ነው። አየር ጨብጦ ልቀቁ አይሆንም ማለት ነው። የተሻለ ሀሳብ ሲመጣ፣ የተሻለ ጉዳይ ሲመጣ ውሃው ቢፈለግም ባይፈለግም ስፍራውን ለቆ ይሄዳል። እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በኃይል በሴራ በምናም የሚታሰበው ነገር ያው የተሻለ ጉልበት ያለው መንግስት ስለሆነ ወደ ጉልበት ይሄዳል። ወደ ጉልበት ደግሞ ከሄደ የነበረውን ጥፋት ይደግማል። ያ ጥፋት ደግሞ ይበትናናል። ወደዛ እንዳንሄድ የበለጠውን ነገር ማሰብ ጠቃሚ ይመስለኛል። እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? ጥሩ ጥያቄ ነው። ግን ጥሩም የሆነው ስልጣን ብንለቅ ነበረ። እኛ እዚህ ያለን ሰዎች የመንግስት ባለስልጣኖች ነን። ይልቁኑ የተከበሩ አቶ ክርስቲያን ደግሞ የቋሚ ኮሚቴ ሰብሳቢ ናቸው፣ አንድ ሚኒስትር አለቃ ናቸው። እና በጋራ ብንለቅ ቢሆን ሞር እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? ምክንያቱም ያው እርሶም እንደሚገነዘቡት የሁሉ ችግር ምንጭ እና ባለቤት እኔ ብቻ ልሆን አልችልም። ኃላፊነት ከወሰንም በጋራ ቢሆን ጥሩ ይሆናል ብዬ አስባለሁ። ነገር ግን ይሄ ጥያቄ እሳቸው ቢያነሱትም እሳቸው ላይ ይነሳ ነበር። በውጭ ያሉ በፓርላማ እንደሳቸው አሸንፈው መግባት ያልቻሉ ሰዎች ለምንድን ነው እኚህ ሰው የቋሚ ኮሚቴ ኃላፊ ሆነው የተቀመጡት? አይለቁም እንዴ እያሉ ከዚህ ቀደም በሚዲያ እንደምትሰሙ ብዙ ይተቻሉ። እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? ግን ከስልጣን ጋር ተያይዞ ያለው ጉዳይ በአንድ ቀላል ምሳሌ ለማስረዳት በደቡብ ህንድ ሞንኪ ትራፕ የሚባል ጦጣን የማጥመድ ቴክኒክ አለ። ጦጣ እንደምታውቁት ቁንጥንጥ ናት፣ ቅብዝብዝ ናት፣ ለአደን አትመችም። እና በደቡብ ህንድ ያሉ አዳኞች ጦጣን ለማጥመድ የኮኮናት ፍሬ፣ ይሄ ቅል ይመስለውን ፍሬ
በጦጣ እጅ ልክ በቀጭ ይቀዱና ከውስጥ ሩዝ ያስቀምጣሉ። ሲቀዱት የጦጣ እጅ ቀጭን ስለሆነ በዛ ቀጥነት ልክ ይቀዱትና ውስጥ ግን ሰፋ አድርገው ሩዝ ያስቀምጣሉ። ሊይዟት ስለማይችሉ ማለት ነው። ጦጣ ሩዝ አየው ብላ እጇን ሰዳ ካፈሰች በኋላ ልውጣ ስትል የተሰራው ለቀጭኑ ስለሆነ ከጨበጠች በኋላ አይለቃት። እቺ ጦጣ የሰው ሩዝ ነው ያስኩት፣ የማይገባኝ ሩዝ ነው ያስኩት፣ ይዤው ከቆየው ልያዝ እችላለሁ፣ በትኛው ልሂድ አትልም። እንደጨበጠች ትታገላለች። በዚህ ጊዜ ያን የኮኮናት ፍሬ መውሰድ ስለማትችል አዳኙ መጥቶ ይዛታል። ጦጣዋን ያደናት የያዛት ምንድን ነው ያላችሁ እንደሆነ ሐሳቧ ነው እንጂ ወጥመዱ አይደለም። እዛው በትና ብትለቅ ትወጣለች። በሐሳብ ግን ሩዝ አፍሼ ካልወጣው ስላለች ሐሳቧ አጥምዶ ያስቀራታል እዛው ማለት ነው። እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? ስልጣን በኮሮጆ እንጂ በመናጆ አይያዝም እንደርሱ ነው። እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በውጭም አሉ ብዙ የኦሮሞ መንግስት እያሉ የሚዘፍኑ ዘፋኞች አሉ። እነሱን ጨምሮ ሰብሰብ ብሎ ሐሳብ አጠናክሮ ለኢትዮጵያ ህዝብ ማቅረብ ነው። እኛ ለኢትዮጵያ ህዝብ እንደተባለው የተገባውን ቃል ካልመለስን፣ የኢትዮጵያ ህዝብ በእኛ አስተዳደር ካረካ፣ በምርጫ ከጣለን፣ በተደጋጋሚ እንዳለው በደስታ እናስረክባለን። እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? ፓርቲዎች መዘጋጀት ያለባቸው ሐሳብ ይዘው መምጣት ነው። አሁን ሐሳብ የለም፣ ውሃውን በአየር ላውጣ ነው። እርሶስ ስልጣንን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በሰሜን ጦርነት፣ በምዕራብ ከሸኔ ጋር፣ በምስራቅ እንደዚህ ተብሎ ብዙ ፈተናዎች ስላሉ አሁን ነው ጊዜው፣ አሁን ነው የሚዳከሙት፣ አሁን ነው የሚወድቁት የሚል ሐሳብ በስፋት ይሰማል።